የዲደብሊው ዜና በቅድሚያም ርዕሶቹን እንሆ። የኢትዮጵያ መንግስትና የህወሓት ተወካዮች ዛሬ በይፋ መነጋገር ጀመሩ። ፕሪቶሪያ ደቡብ አፍሪካ ውስጥ የሚደረገው ንግግር እስከ መጪው እሁድ ይቀጥላል ነው የተባለው። የሁለቱ ወገኖች ተወካዮች ከብዙ ጥረትና ግፊት በኋላ ለሰላማዊ ንግግር ሲቀመጡ በተለይ ከመቀለ የተሰማው የውጊያ ዛቻና ፉከራ እያነጋገረ ነው። የሱዳን ወታደራዊ ሁንታ ተጣማሪውን የሲቪል አስተዳደር ከስልጣን ያስወገደበትን አንደኛ ዓመት ለመዘከር በብዙ ሺህ የሚቆጠር የሀገሪቱ ህዝብ በየአደባባዩ ተሰልፏል። የሱዳን ወታደራዊ ገዢዎችን የሲቪሉን አስተዳደር ማስወገዳቸውን በመቃወም ባለፈው አንድ ዓመት በተከታታይ አደባባይ በወጣው ህዝብ ላይ ጸጥታ አስከባሪዎች በወሰዱት እርምጃ በትንሽ ግምት 118 ሰው ገለዋል። የብሪታንያ ወግ አጥባቂ ፓርቲ በጠቅላይ ሚኒስትርነት የሾማቸው ሪሽ ሱናክ ዛሬ በሀገሪቱ ንጉሥ ሹመታቸውን አጸድቀው በይፋ ሥራ ጀመሩ። ሱናክ በቀድሞዋ ታላቅ ቅኝ ገዢ ብሪታንያ ታሪክ የመጀመሪያው እስያ ብሪታንያዊ፣ የመጀመሪያው ወጣትና የመጀመሪያው ሀብታም ጠቅላይ ሚኒስትር ናቸው። ዜናው በዝርዝር። በየሰበብ አስባቡ ሲደነቃቀፍ የነበረው የኢትዮጵያ ተፋላሚ ኃይላት የሰላም ንግግር ዛሬ ፕሪቶሪያ ደቡብ አፍሪካ ውስጥ በይፋ ተጀመረ። የደቡብ አፍሪካ ፕሬዝዳንታዊ ጽፈት ቤት እንዳስታወቀው ማርፈጃውን የተጀመረው ንግግር በመጪው እሁድ ይጠናቀቃል። የኢትዮጵያ ፌዴራዊ መንግስትና የትግራይ ክልል ገዢ ፓርቲ ህዝባዊ ወያኔ ሓርነት ትግራይ ህወሓት ለመደራደር ከዚህ ቀደም የያዙት ቀጠሮ በየሰበቡ ተሰርዟል። የአሁኑ ንግግርም ትናንት እንደሚጀመር በሰፊው ሲነገር ነበረ። የደቡብ አፍሪካ ፕሬዚደንት የሲሪያል ራማፎዛ ቃል አቀባይ ቬንሴንት ማግዌኒያ ንግግሩ ዛሬ በይፋ መጀመሩን ከማረጋገጥ ሌላ ቀጠሮው የተጓተተበትን ምክንያት አልጠቀሱም። ይሁንና ንግግሩ አውዳሚ ያሉትን ግጭት ለማስቆም ማለሙን አስታውቀዋል። የአፍሪካ ህብረት የሚሸመግለውን ንግግር ደቡብ አፍሪካ እንድታስተናግድ የቀረበላትን ጥያቄ ፕሬዚደንት ራማፎዛ በፍጥነት መቀበላቸውንም ቃል አቀባዩ ጠቅሰዋል። የኢትዮጵያ መንግስትና የህዝባዊ ወያኔ ሓርነት ትግራይ ህወሓት ተወካዮች ዛሬ የጀመሩት ንግግር ሁለት ዓመት ያስቆጠረውን ጦርነት በሰላም ለመፍታት የመጀመሪያው ሙከራ መሆኑ ነው። ይሁንና የተፋላሚ ኃይላት ተወካዮች ለድርድር ሲዘጋጁም ውጊያው የጦርነት ዛቻና ፉከራውም እንደቀጠለ ነው። በተለይ የህወሓቱ መሪ ደብረጽዮን ገብረ ሚካኤል ትናንት ማምሻ በሰጡት መግለጫ ትግራይ ጠላት ያሏቸው ኃይላት መቀበሪያ ትሆናለች እያሉ መዛታቸው ብዙዎችን እያነጋገረ ነው። ISS በሚል ምህጻረ ቃል የሚጠራው የስልታዊ ጥናት ተቋም የአፍሪካ ቀንድ ጉዳይ ኃላፊ ዶክተር ሐሰን ኻኔንጄ እንደሚሉት ግን ውጊያ ዛቻ ፉከራው ቢቀጥልም አደራዳሪዎች የተፋላሚ ተወካዮችን ማገናኘታቸው ራሱ ጥሩ እርምጃ ነው። አደራዳሪዎቹ ሁለቱን ወገኖች ለጠረጴዛ ዙሪያ ድርድር መጋበዛቸው መሳካቱ በጣም ጠቃሚ ነው። ሁለቱን ወገኖች ለማነጋገር ማስማማት መቻላቸው ራሱ ጥሩ ነው። ምናልባት በሚቀጥሉት ቀናት የተኩስ አቁም ስምምነት ሲደረግና ይሆናል። ለዘላቂ መፍትሄ ቁርጠኝነት መኖር ግን አለበት። በመጨረሻም አጠቃላይ ሂደቱን ከሚያበላሹ ወገኖች ለመከላከል ሂደቱ በተቻለ መጠን ሁሉንም ወገኖች ያካተተ መሆን አለበት። ኢትዮጵያ ውስጥ ሳይሆን በሌሎች ተመሳሳይ ድርድሮች እንደታየው በሂደቱ የማይሳተፉ ሲኖሩ ድርድሩ ሁሉንም ሳይካተት ሲቀር ሊደረስበት የሚችለውን ስምምነት ሁሉ ሊያፈርሰው ይችላል። ሌሎች የፖለቲካ ተንታኞችም ኢትዮጵያም ሆነ በአፍሪካ ቀንድ በአጠቃላይ ዘላቂ ሰላም ለማስፈን በግጭቱ የተሳተፉ ወገኖች በተለይ የኤርትራ መንግስት በድርድሩ ሂደት መሳተፍ አለበት ባዮች ናቸው። እስካሁን ድረስ ግን አደራዳሪዎችም ሆኑ ተደራዳሪዎች ከሁለቱ ዋነኛ ተፋላሚ ኃይላት ተወካዮች በስተቀር ሌሎችን ለመጋበዝ ማቀድ አለማቀዳቸውን በይፋ አላስታወቁም። ሁለት ዓመት ሊደፍን ሳምንት የቀረው ጦርነት ወደ ግማሽ ሚሊዮን የሚደርስ ሕይወት ማጥፋቱ ይገመታል።
የሱዳን ወታደራዊ ሁንታ የሀገሪቱን የሲቪል አስተዳደር ከስልጣን ያስወገደበትን አንደኛ አመት በብዙ ሺህ የሚቆጠር የሀገሪቱ ህዝብ ዛሬ በአደባባይ ሰልፍ እየዘከረው ነው። በየትላልቅ ከተሞቹ አደባባይ የወጣው ህዝብ የሀገሪቱን ወታደራዊ ገዢዎች ሲያወግዝ ነው ያለው። ርዕሰ ከተማ ካርቱም ውስጥ አደባባይ ከወጣው ህዝብ አብዛኛው ፕሬዚደንታዊ ቤተ መንግስት አጠገብ፣ የተቀረው ደግሞ በየአካባቢው በተጠንቀቅ በቆሙ ወታደሮች ፊት ለፊት ተቃውሞን ሲያሰማ አርፍዷል። ሱዳን ውስጥ የቀድሞ አምባገነን ገዢ ኡመር ሐሰን አልበሽር እንደ ግሪጎሪያኑ አቆጣጠር በ2019 ከስልጣን ከተወገዱ በኋላ በኢትዮጵያና በሌሎች ሀገራት ሸምጋይነት የጦር ኃይልና የሲቪል ቅይጥ መንግስት ተመስርቶ ነበረ። ይሁንና ወታደራዊ መሪ ጀነራል አብዱልፈታህ አልቡርሃን አምና ጥቅምት ጠቅላይ ሚኒስትር አብዱላህ ሐምዶክን ጨምሮ በርካታ ባለስልጣናትን አስረው የሲቪል አስተዳደሩን ከስልጣን አስወግደውታል። የሱዳን ዶክተሮች ኮሚቴ እንዳስታወቀው መፈንቅለ መንግስቱን በመቃወም በተከታታይ አደባባይ በወጡ ሰልፈኞች ላይ ጸጥታ አስከባሪዎች በከፈቱት ተኩስ በትንሽ ግምት 118 ሰዎች ገለዋል። ካርቱም ውስጥ የዛሬውን ሰልፈኛ ለመበተንም ጸጥታ አስከባሪዎች አስለቃሽ ጢስ ሲተኩሱ ነበረ። ሰው ስለመጎዳቱ ግን የተዘገበ ነገር የለም። የኢንተርኔት አገልግሎትም ተዘግቶ ነው ያረፈደው። ይህ ዶች ቬለ ነው። ደቡብ ሱዳንን ያጥለቀለቀው ጎርፍ ከ2 ሚሊዮን በላይ ህዝብ ማፈናቀሉን የሀገሪቱ መንግስት አስታወቀ። ከአምስት ዓመት የእርስ በርስ ጦርነት በቅጡ ያላገገመችው አዲስቱ አፍሪካዊት ሀገር በቅርቡ በተከታታይ የጣለው ዝናብ ከ10 ግዛቶቿ 8ቱን በጎርፍ አጥለቅልቋቸዋል። የሀገሪቱ ማስታወቂያ ሚኒስትር ማይክል ሉቴህ እንዳሉት ወደ ደረቅና ከፍተኛ ቦታዎች የሸሸው አብዛኛው ህዝብ፣ ከብቶቹና ሀብት ንብረቱ በውሃ ተበልቶበታል። በሰው ህይወት ላይ ስለደረሰው ጉዳት ግን ሚኒስትሩ ያሉት ነገር የለም። የተባበሩት መንግስታት ድርጅት ሰራተኞች እንደሚሉት ጎርፉ ውጊያና ግጭትን ሸሽተው የተባበሩት መንግስታት ድርጅት ባዘጋጀው ጊዜያዊ መጠለያ ጣቢያ የሰፈሩትን ጭምር ዳግም አፈናቅሏል። የዘንድሮውን የጀርመን የአፍሪካ ሽልማት ኦሚክሮን የተባለውን የኮሮና ልውጥ ተህዋሲ ሲያገኙ ለሁለት አፍሪካውያን ተመራማሪዎች ተሰጠ። ስቴልንቦሽ ደቡብ አፍሪካና ጋቦሮኒ ቦትስዋና በሚገኙት የምርምር ተቋማት ውስጥ የሚሰሩት ፕሮፌሰር ቱሊዮ ደ ኦሊቬራ እና ዶክተር ሱሁሊሎ ሞዬ ኦሚክሮን የተሰኘውን የኮሮና ልውጥ ተህዋሲ ለዓለም ያስተዋወቁት አምና ህዳር ነበረ። ብራዚል የሚወለዱት የባዮኢንፎርሜሽን አዋቂ ፕሮፌሰር ኦሊቬራ እና የዚምባብዌ ተወላጅ ዶክተር ሞዮ ልውጡን ተህዋሲ ማስታወቃቸው ዓለም አዳዲስ ክትባት እንዲያመርት ወይም የነበረውን እንዲያሻሽልና የመከላከያ ዘዴውን እንዲያጠናክር በእጅጉ ጠቅሟል። ሁለቱ ሳይንቲስቶች የሚሰሩና የሚመራመሩባቸው የደቡብ አፍሪካና የቦትስዋና የጥናት ማዕከላት ዓለም አቀፍ ዕውቅና ያላቸው ተቋማት ናቸው። ሳይንቲስቶቹ ሽልማቱን ህዳር አጋማሽ በርሊን ውስጥ በሚዘጋጀው ስርዓት በይፋ ይረከባሉ። የጀርመን የአፍሪካ ሽልማት እንደ ግሪጎሪያኑ አቆጣጠር ከ1993 ጀምሮ አፍሪካ ውስጥ በተለያዩ መስኮች ከፍተኛ አስተዋጽኦ ላበረከቱ ሰዎችና ተቋማት የሚሰጥ ታላቅ ሽልማት ነው። የአምናውን ሽልማት የኢትዮጵያ የሰብአዊ መብቶች ኮሚሽነር ወይም ኢሰመኮ የበላይ ኃላፊ ዶክተር ዳንኤል በቀለ ተሸልመዋል። የብሪታንያ ገዢ የወግ አጥባቂ ፓርቲ ትናንት ለጠቅላይ ሚኒስትርነት የመረጣቸው ሪሺ ሱናክ ዛሬ በይፋ ስራ ጀመሩ። የብሪታንያው ንጉሥ ቻርልስ አራተኛ የሱናክን ሹመት አጽድቀው በስማቸው ካቢኔ እንዲመሰረቱ ጠይቀዋቸዋል። አዲሱ ጠቅላይ ሚኒስትር ሹመታቸው ከጸደቀላቸው በኋላ ክፉኛ የተቃወሰውን የብሪታንያን ምጣኔ ሀብት ለማንሰራራት የፓርቲያቸውን መርህና የሀገራቸውን ክብር ለማስጠበቅ ቃል ገብተዋል። ጠንካራ ብሔራዊ የጤና አገልግሎት፣ የተሻሉ ትምህርት ቤቶች፣ ድንበራችንን ለመቆጣጠር፣ የአየር ንብረታችንን ለመከላከል፣ ኃይላችንን ለመደገፍ፣ ብሬግዚት የፈጠረውን የኢኮኖሚያችንን እድል ለመጠቀም ፓርቲያችን የገባውን ቃል ገቢር ለማድረግ እጥራለሁ። የንግድ ተቋማት እንዲወርቱ፣ ፈጠራን እንዲያበረታቱና የስራ እድል እንዲፈጥሩ እጥራለሁ።
እንደ ግሪጎሪያኑ አቆጣጠር በ1960ዎቹ ከምስራቅ አፍሪካ ከተሰደዱ የህንድ ቤተሰብ የሚወለዱት ሱናክ በብሪታንያ ታሪክ የመጀመሪያው እስያ ብሪታንያዊ የመጀመሪያው ጎልማሳና የመጀመሪያው ሀብታም ጠቅላይ ሚኒስትር ናቸው። የ42 ዓመቱ ጎልማሳ የጠቅላይ ሚኒስትርነቱን ስልጣን ሲይዙ በሁለት ወራት ውስጥ ሶስተኛው መሆናቸው ነው። ይህ ዶች ቬለ ነው። ዜናውን ለማብቃት ርዕሶቹን በድጋሜ ላስታውሳችሁ። የኢትዮጵያ መንግስትና የህወሓት ተወካዮች ዛሬ በይፋ መነጋገር ጀመሩ። ፕሪቶሪያ ደቡብ አፍሪካ ውስጥ የሚደረገው ንግግር እስከ መጪው እሁድ ይቀጥላል ነው የተባለው። የሁለቱ ወገኖች ተወካዮች ከብዙ ጥረትና ግፊት በኋላ ለሰላማዊ ንግግር ሲቀመጡ በተለይ ከመቀሌ የተሰማው የውጊያ ዛቻና ፉከራ እያነጋገረ ነው። የሱዳን ወታደራዊ ሁንታ ተጣማሪውን የሲቪል አስተዳደር ከስልጣን ያስወገደበትን አንደኛ ዓመት ለመዘከር በብዙ ሺህ የሚቆጠር ህዝብ በየአደባባዩ ተሰልፏል። የሱዳን ወታደራዊ ገዢዎችን የሲቪሉን አስተዳደር ማስወገዳቸውን በመቃወም ባለፈው አንድ ዓመት በተከታታይ አደባባይ በወጣው ህዝብ ላይ ጸጥታ አስከባሪዎች በወሰዱት እርምጃ 118 ሰው ገለዋል። የብሪታንያ ወግ አጥባቂ ፓርቲ በጠቅላይ ሚኒስትርነት የሾማቸው ሪሽ ሱናክ ዛሬ በሀገሪቱ ንጉሥ ሹመታቸውን አጸድቀው በይፋ ስራ ጀመሩ። የዜናው መልእክት